ትንሽ ልትሪ ነው የለት ግብጃለኝ ግብጃላንተ ትርጉማል ትርጉሙ በእንግሊዝኛ ነው ወይስ በአማርኛ ማለት ካድራ ሚመቸኛል ጋር ካድርግኝ ለምንድን ማለት ግን ያፈቅርካት ሴት አለች ምን ጥያቄ ነው ነው ወይስ ለድርኛ ሰው እሺ ምን አይነት ሴት ነው የምትወደው አሁን ቆንጆ ጥያቄ ይጠይቅሽ እኔ የምወዳት በጣም ጸይም የሆነች ረጅም ከንፈሯ በጣም የሚያምር አይኗ የምትሰው ለምን ውበትን ተጠቅመህ ገንዘብ አሰራም? ምን ያህል ገንዘብ? 1 ሚሊዮን ብር። 1 ሚሊዮን ምን ማለት ነው? ሹገር ሹገር? እህ እንዴት አለች? በመጀመሪያ ማሟላት ያለብህ ነጥቦች አሉ። እሺ እድሜ ስንት ነው? 23 ኦኬ። ፍቅረኛ አለች? ያለች ነው። ኦኬ እንት ላይ እንዴት ነህ? እንት ምንድን? እንትማ ምን እንት አታውቅም? አሪ ምን አይነት ደደብ ነው? ወጥ መስራት ይችላል? ኦ ወጥ ማሽላል አዳም ነኝ ምን አስበሽ ነበር ማንንም ተወሩ አንድ አንድ ብቻ ይኖራለሁ ይወል ለማንኛውም ፈተናውን አልፋ ያቺ ሴት አውቃታ ኦ ፍቅረኛዬ ናት ማሪ ወይ ሰምታን አንደሽ መሰለ እንዴት አለሽ ገርማኝ ሄሎ ኒቆንጆ ወይ እንዴት ነሽ አላ ሁሉ ሰላም አዎ ሁሉ እንዴት ነበር አሪፍ ነበር አንተ ጋር እኔም ጋር አሪፍ ነው እና እና እናና እናናና እናግን ደህና ነሽ ደህና ነኝ እናግን አልዘጋሹም እንዴ አለሁኝና እናቻው በቃ እናቻው ስለሙሉ አካል ዘርቼ ማልበላ ስለሙሉ አካል ያዩ ታልፋሉ አይደል እንዴ ያዩ ይዳሉ ዝም ብለው ሁሉ ተጨካክኗል ያዩ አልፋሉ አይደል እነዚህ ሰዎች ቤቴ ወስጄ ነው ምረዳ ቤቴ አስተናጋጅ የሚለጠፍ በቀን ነው እና አብሮ ፎቶ ሲለጠፍ ለማየት አብረን እንሄዳለን ማለት ነው አለቀ ደግሞ ይሄማን ነው ይሄን ምስል ሸራ የሥራ ባልደረባሽ አጥቂ እኔ ኮሎን እዚህ ጋር መለጠፍ የነበረብኝ ትበይ ባለፈ ያለሽ አጥቂ ደፈሩ ታጥሽ ቤት መሰለሽ እንዴ እንዴት ነው አሪፍ እስቲ አንድ ብሻ ብርሴ ጭራሽ ደግመሽ መጣሽ ሂደት ዲያስፖራ ነው ካሉ ሸበላ ነሽ ለምን አታልፍ?
ስራ ነው ይሰይ ለምን በጣም ነው ማመሰግነው እግዚአብሔር ይስጥልኝ ማለፍ እንኳን ቻልኩ የሀገሪቷ ችግር ነው እኔ ጋር አንድ መፍትሄ አለ እኔ ሁሌ እንደገባው ሚስቴን በአግባቡ ከሳምኳት ራስ መታቴ ሁሉ በትን ብሎ ይጠፋል ይሄን ነገር ብትሞክረው ላንተም ይጠቅማል እሱ ጋር ጠፋ አሁን ምን ነው የሚመጣው ይሄው እኔ ለመጠምጣት ቢሄድ ነው የሚበጀው ጉተማ ጉተማ እንዴት ነበር ጣፋጭ ነበር ታምርኩን ራስን ከመሜ ቆይቶባል በል እንዴት ማለት እንዴት ልታውቂያለሽ ምስት ተጠምታለች መሰለኝ ልቆቋማት አልቻልኩ ዛሬ ይመጣሉ ይያልሽ ነው የሺ መልሼ ልደውልሽ ቆይ እነዚህ ስማጥፊዎች በባዶ ቤት መጥቶ እኔን ስም ሊያጠፉ ስም ሊያጠፉ እኮ ነው እነዚህ ወይ ወይ አት መቀጣ መቄ ና ና ና ከበዝጭ ስጋ ግዛልኝ እንካ ከነከና ጥንቱ በላቸው አው እንካ ያምረሽ ቀረንጂ እንደሆነ እኔ ቤት አንድም ስተት አታገኛትም ቡርቲዬ ማክዲዬ አራምጂ ሴትዮ ተይሳትናገር ይመጣሽና ቆሚ ሁሌ በባዶ ቤት እየመጣሽ እንዴት ይሆናል ነይ ግቢ እናቴ ነይ እኔ እኮ ይገርመኛል ቤትሽ ሁሌ ምጽዱ እንደውም ከተዝረከረከ መጣሽ እኮ የኔ እናት ነይ በግቢ ነይ ግቢ ቡና ሲፈላ ነይ ደረሽው እንደው ቤት ያፈራው ስጋውጥ ነገር አለ ብትናገሪ ደና ነገር ይሰራልሽ ነበር ስጋውጥ ላይ ደረሽ ምን ይደረግ እንግዲህ ቁጭ በይ ላቅርብ ምን እየሰራችሁ? ባለፈው ሰርተን ሰርተን የሆነ እየነዘረኝ ነው። ኧረ እባክህ እየነዘረኝ ነው አልኩኩ። ኦኬ ስልኬ ረስቻለሁ። ስልኬ ረስቻለሁ ተኛለሁ። ይሁን ለምን መሰለህ ባለፈው ቫይብሬት እንዳረከተና ዞረ ሰው እናስተካክለዋለን ቁጭ በል። ማነሽ ነርስ PDRF ይዘሽልኝ ነው? ሁለት ሰዓት ከፈጀ ኦፕሬሽን በኋላ ስልኬን በሰላም አግኝቻለሁ። አረ ምንም አልሆነም ከኑሬ ሞባይል ላይ ገዘውስ ወይ እ ኑሬ ሞባይል ናጣቁ ና ና ና ና አጣቁ ስንት ተፈቷል የሰጠውን ተፈቷል ኑሬ ሞባይል አዎ ይሄ ነው ኑሬ ሞባይል ብታይ የሌላቸው ነገር የለም ስልክ በል ኦሪጅናል ካሜራ ኦሪጅናል አክሰሰሪ ኤርፓዶች ኤርፓዲስ ለፈታ ይሁን በቃ ምንም አፍታ እንደዚህ ምንም አፍታ ነገር ናት አቤት እሺ ሰላም ፈለክሽ? አዎ አይ አልተጣላንም አይደል? ለምን ዘጋኸኝ? መቼ እኔ እና ሃይ ደህና ነህ አይደለ? ደህና ነኝ በቃ ቻው ሰላም ሁንሽ እስቲ ራሳችሁ ፍረዱ እኔ የሚያክል ሰውዬ በዚህ ስልክ ፎቶ ላንሳ ይባላል እስቲ ይባላል ወይ እንዴት አርጎ ነው አብቃቅቶ የሚያነሳኝ ራሱ ድግግም እንዴ አነሳሃለሁ አታድንቀኝ በቃ ይቅርብኝ ፎቶ አልፈልግም በሳማ በቆንጥር ባጋም በጋሪጣ መሶተ ከፈሻ ቤት በኩል ለምጣ የወርዙ ዳር መውጫ አዳልጦ የጣለኝ የጭቃ ሶኩሌ ይበልጥ ያስቸገረ ስማ እኔ ዘላለሜን ካንተ ጋር ያከኩ መኖር አልችልም እሺ ታጠቢያ ታጠቢ እንዴ የውላውስ ቢፈስበት ሀገር ላይ የምን ማከክ ነው እየቀለድኩ አይደለም ኢትዮጵያዊ በመሆናችን የምንሳሳታቸው አንዳንድ ቃላቶች ፓርት 1 ይላል ይገባ አውሮፕላን
Airplane man, airplane. እንዴ? አሃ. Helipop. አሃ. Lollipop man, lollipop. እንዴ? አሃ. Vaseline. Vaseline man, vaseline. እንዴ? ምን ሆነ ነው? አቮካዶ. አቮካዶ. አቮካዶ ማን አቮካዶ ይመቻቹ ፓርት 2 አለ ገና አሃ ዴይ ባላንዴ ዴይ ባላንዴ ዴይ ባላንዴ ዴይ ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ ዴይ ባላንዴ ዴይ ባላንዴ